ከቢሮ ካልወጣ መተከል ከዚህም በፊትም ተናግሬያለሁ። ያው አይሳካላችሁም እንጂ እናንተ ጠላቶች፣ እናንተ ባንዶች፣ እናንተ ጎጠኞችም ሆዳደሮች ብዙዎች ስላላችሁ ማለት ነው። ብዙ ስራ ጀምራችኋል ልትሰሩበት ወይ ደግሞ አሁንም ደግሞ እንደልማዳችሁ ልትከፋፍሉት ማለት ነው ይሄን ህዝብ። መተከል ላይ የጎንደር ሽታ እኔ እኮ አንቺ ልጅ ወይ ድሌት አላረግሽ በጣም ስለምትገርሚ ማለት ነው። ጎንደርን ጠርተሽ እኔ ደግሞ ልታችኝ ስትመጪ በጣም ነው የምታሳዝኝ በጣም ማለት ነው። ለነገሩ ብሎክ አላረግሽም። ለዛ ነው ባንዶች ጎጠኞች እምላችሁ ለዛ ነው። የጎንደር ሽታ ብለሽ እኔ ማራኪን እንደዚህ ልትናገሪ እንኳን አቺ ሞራኑም የለሽም። ኤኒዌይስ ብጮህ ብንቀለቀል አይመለከትሽም። እንደዛ አይነት አማርኛ የምትጽፉ ሰዎች ወይ ዝም ብላችሁ እዩ እየተቃጠላችሁ፣ ወይ ደግሞ ብሎክ እያረጋችሁ ይውጡ። ምክንያቱም እኔ ስለማላስወጣችሁ ማለት ነው። የጎንደር ሽታ ብለሽ ጎንደር የሚልን ጠርተሽ በስሟ እንደዚህ ስትይኝ እኔ ማራኪ የሆነ ቅር የሚለኝ የሆነ ስሜት ውስጥ የምገባ መስሎሽ ከሆነ ተሳስተሻል። በአንቺ ቅር ሊለኝ ይችላል። ስለዚህ እናገራለሁ፣ እባካችሁ መተከል ላይ ብቻ ሳይሆን ሌላ ስራም እየሰሩ ነው። ገብተዋል ቅማንት አማራ እያሉ ሲያገጫግጩ ብዙ ነገር ያወደሙ ሰዎች ወይ ደግሞ የነበሩ ሰዎች ናቸው። እኔ እውነት እግዚአብሔርን ጅብ ከሄደ ውሻ ጮሆ አንሁን። እኛ አንበሶቹ ነን፣ ውሻውን ይዘን ወደ መጣበት እግሩ መላካችን መልካም ነገር ነው። ውጭ ጎንደር ሽታ የምትባየዋ ልጅ ውጭ፣ በማርያም እጀሻለሁ፣ ውጭ ውጭ። እሺ እንዳትጽፊልኝ እንዳላይሽ እዚህ ቤት ውስጥ ሶ አገው ጎጃም አገው ምድር ውስጥ በጣም በጣም በተአምር ብዙ ነገር እያቀደዋል። እንደዚህ የሚሉት የቅማንት ነን ሲሉ የነበሩት ብዙ ነገር ሲሉ የሆነች ልጅ አለች፣ እንደውም የአገው ፈረሰኛ ጎጃም ውስጥ ሲከበር ነበረች። በአማራ ቲቪ ላይ ሁሉ ኢንተርቪው ተደርጋ አብራ ነበረች፣ እነደመቀ ምናምን የሄዱ ጊዜ ማለት ነው። እሷ ልጅ እንግዲህ የኛ የደረሰልን ለቅማንቶች ለመጀመሪያ ጊዜ የኦሮሞ ሚዲያ ነው እያለች አማራን ወይ ደግሞ ጎጃምና አገውን ለመነካካት ወይ ደግሞ ለመነጣጠል ስትሰራ የነበረች ልጅ ነች። ግን እዛ ሚዲያ ውስጥ እዛ የአገው ምድር ፈረሰኛው ሲከበር ነበረች አብራ። እማዬ ለምን አትወጭም? በእመቤት ሄጄሻለሁ፣ ውጭ አጻፊ፣ በእግዚአብሔር ዝም ብለሽ ውጭ። እኔ ሌላ ሌላዎችን ችግር የለብኝም፣ ግን አረ ጌታ ልቦና ይስጣችሁ። ለማንኛውም ሶ እባካችሁን ሁላችሁም አስተውሉ በየቦታችሁ። እኔ እኮ እናገራለሁ የግድ እኔ ሰምታችሁ እንድትተገብሩም አይደለም፣ ግን ከኔ የሚጠበቀውን ነገር ተናግሬ ማለፍ ስለምፈልግ ነው። መናገር ብቻ ሳይሆን ሰርቼ ማለፍ ስለምፈልግ ነው። እድሜ ይስጠን ብቻ እንደዚህ በማውራት ብቻ ሳይሆን ከትንሽ ጊዜ በኋላ እኔን በሚመለከተኝ በተለይ ደግሞ እኔ ሴትነቴን ብዙ ጊዜ እጽፋለሁ ማለት ብዙ ጊዜ ፖስታለሁኝ። ከሁሉም የተወጣጣ ከትግራይ ከኦሮሞም ተነስታችሁ የአማራን ሴት አታግቡ የአማራ ነው እንዳታግቡ ለምትሉት ሁሉ መልስ ፊት ለፊት ወጥቼ እመልስላችኋለሁ። ይሄንን ደግሞ በተግባር ነው የምታዩት፣ በተግባር ነው የምታዩት። እንደዚህ ዝም በሽ ታወራለሽ ምናምን ለምትሉኝ ሰዎች ሰከን በሉ እና እድሜ ስጠን ብቻ። ማራኪ ምን ሰርታ ምን አርጋ እንደምትታይ ነገ ታያላችሁ። ሰከን በሉ ብቻ፣ እድሜ ይኑራል፣ ችግር የለውም፣ እድሜ ይኑራል። እኔ ሴት ልጅ ነኝ፣ ሴት ልጅ ነኝ፣ የእናቴ ልጅ ሶ እህቶችን ሴቶችን ይዤ ምን እንደምሰራ ምን መስራት እንዳለብን እድሜ ይስጠንና ታያላችሁ። ስለዚህ ሰከን በሉ እናንተ ጎጠኞች፣ እናንተ መንደርተኞች፣ እናንተ ዘረኞች ሰከን በሉ። ለዛ ነው እኮ የአማራን ሴት የምናምን በጣም ከወረዳችሁብን። የአማራን ሴት አታግቡ፣ ከኦሮሞ እንዳትጋቡ፣ ወይ ጭንቅ ወይ መከራ ወይ መከራ። ስነ ልቦናችሁ እንደኛ ይሁን፣ አስተዋይ ሁኑ፣ የኋልኮች ሁኑ። ከዛ በኋላ ተፈላጊ ትሆናላችሁ። በቃ አለቀ። አሁን አጀንዳዬ ሌላ ነው። አንቺ የጎንደር ሽታ ብለሽ አትንቀልቀይ ምናምን ያልሽዋ ልጅ ነሽ። እምዬ ጎንደር በስማ ጠርተሽ ስትይ ስለሚያመኝ ማለት ነው፣ የደሜ ክፋይ ስለሆነች። ሶ መተከል ላይ አለ፣ መተከል ላይ በእልፍ የሚቆጠር በሺ የሚቆጠር ሰዎች እየተፈናቀሉ ነው። መፈናቀል ብቻ አይደለም፣ እየሞቱ ነው ያሉ። መተከል እንግዲህ ጎጃም ውስጥ ነው ያለ፣ ወይ ደግሞ አማራ ጎጃም። በዛ አካባቢ ደግሞ ብዙ ደጋግሜ ብናገረውም ስለማይሰለችኝ እኔን አይደክመኝም። እኔም መሰሎች እኔን የሚሰሙኝም
አይደክማቸውም ለመስማት። እናንተ ለመግደል ስላልሰለቻችሁ እኛ ደግሞ እነት ለመናገር አይሰለቸንም። ሶ በጎጃም ውስጥ ብዙ ብሔር ብሔረሰቦች ኖራሉ፣ አገው ውስጥም እንደዛው። እኛ ውስጥ እንደዚህ ነን፣ እኛ ተቻችለን ተከባብረን ነው የምንኖር። እዛ ጎጃም ላይ ያለው አገው የሚባል አለ፣ ወይ ደግሞ አገው ማህበረሰብ እኔ ተወለድኩበት ማለት ነው በዛ አካባቢ። ሶ የራሱ የሆነ ትውፊት አለው፣ የራሱ የሆነ ወግና ባህል አለ። ደጋግሜ ነው የምናገር፣ እንዲገባችሁ ነው። ዛሬም እጃችሁን ስለቀሰራችሁ ነው እዩት፣ ልንገራችሁ። በመጣችሁበት እግራችሁ ዝም ብላችሁ ተመለሱ። ምንድነው ጓጉሻ ስኩዳድ ወረዳ ይባላል፣ እንግዲህ አላደግኩበትም እና ግን ብዙ ለምሳሌ ሰከላን አንስቼ ልንገራችሁ። ግሻ አባይ የአባይ መፍለቂያ የሆነው ሰከላ በቲሊሊ አልፎ ነው የሚሄዱ። ቲሊሊን እኔ ትላንትና ከትላንትና ወዲያም ብዙ ጊዜ እየፖሰትኳት ነበረ። እዛ አካባቢ ላይ ያለው የሚሰሩትን ስራ እንድታውቁ ስለምፈልግ ነው። የከተማ ማለት ልማቱ ከፍ እንዲል ምናምን ተብሎ ሲጻፍ በዛ በጎን በጎን ያሉት ሀገር ወይ ደግሞ ትናንሽ ሀገር በቀበሌ የሚወሰኑት አልፎ አይደለም እዛው ጎጃም ውስጥ ሆኖ አገው ምድር ምናምን ተብሎ የራሱ ወግና ባህል ያለውን ህዝብ ሊገፋ ቀርቶ ደሜ ጎንደር ድረስ ወሎ ድረስ ሸዋ ድረስ እሄዳለሁ ብሎ የሚነሳ ህዝብ ነው ያለ። እናንተ ግን አሁን ምንድነው በስኩቻ ስር ይሄ ምንድነው የምትሉት? ኩሽ ነው ምናምን ነገር ኩሽ በሉ እንጂ ኩሽ ነው ምናምን እያላችሁ ውስጥ ለውስጥ እየገባችሁ ነው። እኔ በነገራችን ላይ ሙዚቃዬን ስሰራ እዛ ነበርኩኝ እና ሰንደቁ እንኳን ሲሰቀል ዝም ብላችሁ ያያችሁ ናችሁ። የራሳቸው ወግና ባህል ይማሩ፣ ትምህርቱን ይማሩ። ኦኬ። ነገር ግን የአማራ ብሔራዊ ንቅናቄ አብን እንኳን አልፎ ዳሞት ነው ያለ። እዛ ግን የአገው ሸንጎ ምን ተብሎ እነዚህ ህዋቶችም ይሆኑ እነ ኦነግም ይሆኑ ያስቀመጡት እስከ ቦታው ኮሶበር የተባለ ቦታ ላይ፣ አሁን ዩኒቨርሲቲ የተከፈተበት ኮሶበር ላይ ነው ያይቻሉ። ገርሞኝ ቁም ያየሁትኝና ሰንደቁ የማን ነው? የሆነ ጊዜ ሰንደቅ እያደረጉ የቅማንት ምናምን የምትሉት ሰንደቅ አለ። እባካችሁን በመጣችሁበት እግራችሁ አይናችሁ በቀስሩ አይናችሁ ወጣ ብላችሁ ሂዱ። በጣም ብዙ ነገር እየሰሩ ነው፣ በጣም ማለት ነው ብዙ ነገር። አንደኛ እንደ አብነት አንስቼ ተናግሬያለሁ። የሆነ ሴት ልጅ አለች እዚህ ጋር ጥርሷ ወላቀ ወይ ደግሞ ፍንጭት የሆነች ልጅ አለች፣ ምናልባት ካስታወታችሁ ፍረዱኝ። እዚህ ጋር አገው የራሱ የሆነ እኛ አማሮች አይደለንም። አማራ ሁኝም አትሁኝም ትታደየዋለሽ እንጂ አትታገዩ ስለማታገኙ ማለት ነው። ሶ እንደዚህ ሆነሽ ስታወሪ ወይ ደግሞ ይሄንን ስትከራከሪ እዛ ማህበረሰብ ውስጥ የተወለዱት አንቺ ምናልባት ቋንቋው ልች ይቻል ሰው ቋንቋ ይችላል፣ ቋንቋ ይወለዳል፣ ይሞታል፣ ያድጋል ይባላል። ይሄ አይነት ነገር አለ። ግን የዛኔ ከባለስልጣናቶች ጋር ሁና የአማራ ቲቪ ላይ ኢንተርቪው የተደረገች ነበር ያየዋት። በታምር አገውና አማራ አይገናኝም ያለች ስትል የነበረ ማለት ነው። እናንተ ሰዎች ከቀብከንትን ከመተከል ተነስታችሁ ወደ ታች እየሄዳችሁ ነው። እናት ሊሊ ኦኬ፣ ኮመንት ላይ ዘራችን ኢየሱስ ነው። አንቺ አይደለሽ የምታስተምረኝ፣ አንተ አይደለም የምታስተምረኝ። ከተነስታችሁ ዛት ትወረወራላችሁ፣ ወደ ዛ እየገባችሁ ነው። ቲሊሊ ለምንድን ነው የራሱ የሆነ ወረዳ ማይኖራት ወይ ደግሞ ለምንድን ነው ማታድግ ሲባል ከጎረቤት ያሉት ሀገሮችን ወይ ደግሞ እዛው እዛው አጠገብ ላይ ያሉ ሀገሮች ጋር ይፎካከሩበታል። ለምንድን ነው ሲባል አይ እዚህ እኮ ሰው ስለሌለ ነው፣ አይ እዛ እኮ ሰው ስላለ ነው። እንደዚህ እንዲባሉ ማለት ነው እርስ በርሳቸው ከቲሊሊ እንግዲህ አዲስ ቅዳም ይባላል። አዲስ ቅዳም ማለት እዛው ነች አለች፣ ቤቷ ጎረቤቷ ነች። አዲስ ቅዳም ቀርቶ ሸዋ ለምን አላደገም ብሎ ዘራፍ የሚል ህዝብ ነው ያለ። ጎንደር ለምን ተነካ የሚል፣ ሸዋ ለምን ተነካ የሚል፣ ወሎ ለምን ተነካ የሚል ህዝብ ነው ያለ። ሶ ከጎጃም ውስጥ እንኳን አንስታችሁ እንደዚህ ያሻችሁ አገው እኮ የራሱ ነው። ስለዚህ ኦኬ፣ አገው እናንተ የአእምሮ ጭንቅላት እንኳን ያላችሁ ማለት ነው፣ አገውን እዚህ ጋር አስቀምጣችሁ ጎጃምን እዚህ ጋር አስቀምጣችሁ እንኳን የትኛውና በየትኛው መንገድ እንደሚካሄድ በየትኛው መንገድ እንደሚወጣ እንኳን አታውቁትም። የእናንተ ሀሳብ ምንድን ነው? መነጣጠል፣ በጎጥ ውስጥ በእምነት ሄዳችሁ፣ በዘር ሄዳችሁ፣ በምን ሄዳችሁ ወዘተ። አሁን በጎጥ ውስጥ ነው የገባችሁ። በጎጥ ውስጥ ደግሞ ትታችሁ በመንደር ነው የገባችሁ። በመንደር በመንካ ማለት ነው ቲሊሊ ይባላል። ከዛ ደግሞ ይች ልጅ ምን ላርጋት? ጎንድ የጎንደር ሽታ የምትባይ ሰው እግዚአብሔርን። ወንድ ነሽ ሴት ነሽ? ግን አያችሁ እዚህ ጋር እንኳን ያላችሁ 100 ሰውም ሁኑ 200 ሰውም ሁኑ እስኪ አንድ ነገር ብቻ ተረዱ። እዩት፣ የጎጠኞች ሟት እዩት።
እኔ አሁን ስለ አንድ አማራ ለምንድን ነው ያልኩ ነው ማራ በጎንደር ቀልድ የለም የሚሉትን ተከትላችሁ እናንተም ሪፕዛ ኮመንት ላይ ደግሞ ከሰጣችሁ ምን ያህል ሃይምሯችሁ እንደሚነካ ታውቃላችሁ። ስለዚህ ተመልከቱ ተመልከቱ ያለን ጣላት ተመልከቱ ያለን ጣላት የጎንደር ሽታ ብላ ራሷ አትንቀልቀይ ምናምን ያልስ እኔ ትጽፋለች ያየውትኝ ነው ደሞ ተመጻደም በጎንደር ቀልድ የለም እኔ እንዳንቺ አይነት ሃይምሮ አይደለም ያለኝ ሶ አሁንም አላሰውጣሽ ምትቃጣለሽ ብዙ ቀን ላይ ላይፍ ስገባ ምናልባት ካለሽ አለሽ ወንድ ትሁኝ ሴት አላቅሽም ጾታሽ እንኳን አይታወቅም እባካችሁ ወገኖቼ እንደዋዛ እንደፈዛዛ ትዩት በቅማንትና በአማራ ስም ገብተው ጎንደር ላይ ምን ያህል እንደፈጸሙ እናቃለን እባካችሁ እኛ ገለን ሳይሆን የምንደሰት እኛ ገለን ሳይሆን የምንዝናና ሰው ሲሞት ሳይሆን የምንጨፍር በራሳችን ድል በራሳችን ወኔ በራሳችን ጀግንነት ነው ሰሞኑንም እንደዛ በደስታ ስንሆን የነበረ ማለት ነው እናንተ ከጎንደር ከእንትን ከወሎ ከሸዋ ከጎንደር ምንም ባይሳካላችሁ ጎጃም ውስጥ ምንም ባይሳካላችሁ እነዛን ሰዎች ጎጃም ውስጥ እንኳን እንዳሉ አርጋችሁ አይደለም ተጣቋችሁ ያሰባችሁ ያለ አሁን በመንደር ላይ ገባችሁ በመንደር ማለት ነው ቲሊሊ ይባላል ቲሊሊ ደግሞ አዲስ ቀዳም እናም ይባላል አዲስ ቀዳም ላይ ያለው የእንትን የማለት የከተማ እድገት ሲሰጣቸው ከዛ ቲሊሊ ላይ ደግሞ ያለቻትን ምንድነው ያሉ አይ አዲስ ቀዳም እኮ በጣም ትላልቅ ሰው ስላለ ነው ወዘተ በነገራችን ላይ ትላልቅ ሰው ብቻ ሳይሆን የናፍጣፋ እንትን የናፍጣ ማዳያ ቦታ ሆቴል ኮሶቨር ላይ ያለው ሆቴል እነ ቺማ ምናምን ኢንተርናሽናል ምናምን ተብሎ የተከፈቱት ሁሉ ከቲሊሊ የወጡት ናቸው ከቲሊሊ ነው ትውልዳቸው ማለት ነው ሶ እናንተ ግን ሃይምሯችሁ ጠባብ ስለሆነ ይሄን ህዝብ ዛሬ ደግሞ በመንደር እየቀዳችሁ አዲስ ቀዳም ያለው ልክ የት ማን ያገር እንደመጣርጋችሁ የምታስቡት አይደለም እዛው ጎጃም ውስጥ ሆኖ ይቀርና ሌላ ቦታ ያልኳችሁ ነው ሌላ ቦታ በሌላ ሀገር እንኳን ሌላ ቦታ እንኳን ሆነው ለስራ እናት ሀገሬ ብለው ኢትዮጵያን ብለው ለወጡ ሰዎች እንኳን ለምን ይነካሉ የሚል ህዝብ ነው ያለ ልላችሁ ፈልጌ ነው በመጣችሁበት እግራችሁ ሰተት ያላችሁ ውጡ ምንም ነገር ሳትፈጽሙ ምንም ነገር ሳታረጉ ስለማይሳካላችሁ ደጋግሜ ነግራችኋለሁ መተከል ላይ እንደዛ አሁንም ድረስ ስቲል አልበቃችኋል እናንተም አልደከማችሁም ከመግደልና ከማሳደድ እኛም ደግሞ አልደከመንም በጀግንነት ከማስመዝገብ ውጪ እናንተ ባትመሰክሩም ጀግንነቱን እኛ ህያው ነው በልባችን ውስጥ ስለታተመ እና ጎንደር እንትን ከጎንደር ላይም ቅማንትና ጎንደር ልዩ ነው አማራ የሚባል ነገር የለም ከጎጃም ውስጥ መጣችሁ አገው የሚባል አማራ ጎጃም የሚባል የለም እኛ ኩሽነን ምናምን የምትሉ ሰዎች ምን ትሰራላችሁ ከፈለጋችሁ ተስማምታችሁ ወግና ባህሉ ተላብሳችሁ ኑሩ ያለ ያግም ምን ትሰራላችሁ ምንም አትሰሩ በባለፈውም ተናግሬ ነበረ ቀጥታ ልክ መተከል ላይ እንደዛ እየፈጸማችሁ ትመጡና በየት ነው የምትገቡ ባየው ልማት እና ደግሞ በዛ በንትኑ አው አየው ልማት ላይ ለማግባት ነው ወደዛ ደግሞ እዛ ጋር ነው ብዙ የጦር እንትንም ስላላችሁ እንዲሁም ደግሞ ብዙ የርሻ ልማት ስላለ ወደዛ ለማግባት ነው አይሳካላችሁ ይልቁንስ ኑሩ በስነ ስርዓት ተከብራችሁ መኖር የራሳችሁ ግዴታ ነው እንጂ ሰው የገደልነ በመንከና በመናምን ይያባላን እንኖር ማለት ይቀርባችሁ ሲጀመር አማራ ክልል የለውም ኢትዮጵያ የተሰኘች ሀገር ነች ክልላችን እና ብዙ ስራ እየሰራችሁ ነው ያላችሁ ብዙ ስራ ማለት ነው ቲሊሊ ላይ እኮ ከአዲስ አበባ ከነቀምት ከምንድነው ከመቀሌ ከየትም ቦታ በትራንስፖርት ስትሄዱ በመኪና የምትሄዱበት መንገድ ከአዲስ አበባ ተነስታችሁ ከመቀሌ ተነስታችሁ ከጊዳ ከነቀምት ተነስታችሁ ስትመጡ ባህር ዳርም ጎንደርም የትም ቦታ ለመድረስ ስትሉ መንገዱ ላይ ነው መንገዱ ይዟችሁ ነው የሚሄድ እንጂ በሰው ቤት ተራምዳችሁ አይደለም የምትሄዱ ይሄ እንኳን ድልድይ ነበረ ላህ ነው ምንድነው የሚባል ላህ ነው መሰል ባልሰሳት ይሄ እንኳን ተደርምሶ ይሰራ ከተባለ መቼና መቼ ነው ውይ ወደ ግሽ አባይ መሄጃ መንገድማ አቤት ጌታዬ አንዴ ለእንግድነት ይጃይቸዋለሁ በቃ አባራው ምኑ መኪና ሁሉ እየተገፋ ነው የሚወጣ ይሄ አይነት ነገር አለ አንዴ ነበር ወርቁ አይቶ ነው አስጀምሮት ነበረ በእርግጥ አሁን ላይ እንዳለቀ እንደተሰራ አላውቅም እንደዚህ አይነት ነገራችሁን ሰከን አርጉት አይሳካላችሁም እግዚአብሔርን እዛ ውስጥ ገብቼ ዳክራለሁ ብትሉ ዝም ብላችሁ
በመጣችሁ በትግራችሁ ወጣችሁ ይሉ ብዙ ነገር እየሰራችሁ ነው። መተከል ላይ ጀምራችሁ ደግሞ እየመጣችሁ ነው። ለምንድነው እድገት የማይሰጣት ሲሉ ዛ ቦታ ያሉትን ሰዎች ትፈካከራላችሁ። በጣም እናንተ ቦታ እኮ ሰው የለም። እናንተ በየእንትኑ ማለት ነው በየቀበሌው በየመስሪያ ቤት ሁሉ ሲሄድ እንደ ዛሬም አልጠራችሁም። እዛው በዛው እንኳን ናችሁ ዛሬም አልጠራ። እንዴት ነው ግን እናንተ የምታስቡ? እንዴት ነው የምታስቡ? አብሮ የሚኖረውን ህዝብ፣ አብሮ ተዋደው የሚኖረውን ህዝብ፣ አብሮ የሚኖረውን ህዝብ እንኳን አይደለም ይቅርና አገውን ነጥላችሁ ወደ ሌላ ነው የምትሄድ ብትሉት እኮ ሌላው ብሔር ብሔረሰብ እኮ ብዙ እምነት ያለ ብዙ ብሔር ብሔረሰብ ያለበት ሀገር እኮ ነው። ታዲያ ወዴት ነው ደግሞ የምትወስዷቸው? እናንተ ናችሁ ክፍተት የሰጣችኋቸው። እዛ ቦታ ላይ የምትሰሩ ሰዎች፣ ቲሊሊ ላይ የምትሰሩ ሰዎች እናንተ ናችሁ ክፍተት የሰጣችኋቸው። ለምን አዝሚ ነው ዜማ የሚባል ነገር አለ። እሱ ሁሉ እዛ ጋር ሂዶ ምንም እኮ የሚያንሳት ነገር እኮ የለም እኮ ቲሊሊ እንትን ለመሆንም የራሷ እድገት መጠየቅም እኮ መብቷ ነው። እንዴ የሀገር መከላከያ ሰራዊትም እኮ ያላት ሀገር ነች አይደል? እንዴ የምታውቁ ታውቁታላችሁ፣ ለማታውቁ ግን ነግራችኋለሁ። አሁን የማንነት ጥያቄ የህልውና ጥያቄ ነው ብለን እንጂ ዝም አንላችሁ። ምክንያቱም እናንተ ይሄን አይደለም አሁን ደግሞ ዝም ያላችሁ ውስጥ ለውስጥ የምትሰሩት ነገር ስላለ ማለት ነው። ይኸው እያየናችሁ ነው ስላለ እና እዚህ ጋር ያለው ሀገር እንደዚህ በኪሎ ሜትር በእግራችሁ አረ ቤተክርስቲያን እንኳን ስንሄድ ነው ንግስት ሲሆን በእግራችን ሁሉ የምንደርስባት ሀገር ነች። ሩቅ አድርጋችሁ ታስቡታላችሁ። እዛ እኮ ሰው ስላለ ነው፣ እዚህ እኮ ምንም አይነት ሰው የለም። ሁሉንም ያሟላች ሀገር ነች ቲሊሊ። እና እናንተ የምትሰሩት ሌላ፣ ህዝቡ እየጠየቀ ያለው ሌላ፣ እናንተ የምትመልሱት ሌላ፣ ህዝቡ ጥያቄ ያቀረበላችሁ ያለው ሌላ። ስለዚህ እናንተ ምን አይነት አይምሮ ነው ግን ያላችሁ? ከመተከል ተነስታችሁ አንድ የገባችሁ እዛ ጎጃም አገው ምድር ውስጥ ገባችሁና ምንድነው ደግሞ የምትሰሩ? የዛኔ እዛ መስሪያ ቤት እንኳን ያላችሁ ሰዎች እዛ መስሪያ ቤት እንኳን ያላችሁ ሰዎች እንደዚህ አይነት የፖለቲካ ምናምን ሲመጣ ምንድነው ለምን እንኳን እኮ አትሉም? ዛሬ ይኸው ተቀበላችሁት። ዛሬ ይኸው እንደዚህ ሆናችሁ። የምንድነው የአገው ሸንጎ ምንድነው ያሉ እንትኑን ሲያስቀምጡ ባንዲራቸውን ከየት የሚያመጡት የምንድነው የምን አይነት ነው? ሰንደቁ እንኳን አይቼም አላውቅም እንደዚህ አይነት ሰንደቅ የዜማ ኦኬ፣ ቲሊሊ ላይ እንግዳ ቲሊሊ ሀገር የእድገት ሀገር ካልተቀበላችሁ ለምንድን ነው ታዲያ የፖለቲካ ድርጅት እዛ ምጦ ሲያቆም ለምን ዝም አላችሁ? የእናንተ ፖለቲካ መረማመጃ ነች እንዴ? አይደለችም፣ አይደለችም። ሶ እናንተ የምትሰሩት ስራ ሁሉ እየታወቀ ነው። አውቀንባችኋል። የእውነት አንድ ባንድ ማለት ነው አውቀንባችኋል። መተከል ላይ ሲጨፈጨፍ ዝም ብላችኋል፣ ዝም ብላችኋል። አሁን ደግሞ በአገውና በጎጃም ውስጥ ስር እየገቡ ብዙ ነገር እየሰሩ ነው። ሶ አስተውሉ፣ አይናችሁን ወደዛ ወሩሩ። በኋላ ጅብ ከሄደ ውሻ ጮኸ ሳይሆን እናንተ አንበሶቹ ናችሁ። ከውሻዎች ጋር መታገል ነው ያለባችሁ፣ ከውሻዎች ጋር ማለት ነው። ጅብ ከሄደ አይደለም እኛ የምንጮኸ፣ ውሾችን አንበሳ ሁነን ነው የምንገጥማቸው ፊት ለፊት ላይ ማለት ነው እንጂ የእናንተ ስራማ እኮ ብዙ ነው፣ አይለቅባችሁ ብዙ ነው። ከብት ከነቁሙ ቤት ያቃጠላችሁ ሰዎች በጎንደርና በጎንደር ህዝብና በቅማንት በአማራ ልዩ ነው እያላችሁ ስቲል እስካሁንም ድረስ ትኖራላችሁ አላችሁ። ስለዚህ አሁንም ደግሞ ገብታችሁ ይሄንን አስታውሱት፣ ይሄንን አስታውሱት፣ ይሄንን አስታውሱት። እኛ የአማራ ህዝብ ለማኝ አይደለም። ከተጎዳ በኋላ ህዝቡ ከተፈናቀለ በኋላ ይሄን ያህል ያዋጡለት እንደዚህ ሆነ ህዝቡ እንደዚህ ሆነ ሳይሆን አሁኑኑ ተስፋውን ምን ተስፋ አለ? አንተ ውጣ ከዚህ ማለት የቅድሟ ልጅ የሚያስቀመጥኳትኝ ጎንደሬ ነሽ ሽታ ስለሚል ነው። ውጣ፣ ምንም ተስፋ የለህም ከማራኪ ቤት ማለት ነው። ማራኪ ጋር ቀልድ የለም። እኔ የምዬ ልጅ ያንኮበሩ ጌታ እንደፈለጋችሁ ተሳደቡ፣ እንደፈለጋችሁ ነጭ ነጫን ስለማስቀም ተኩች የመሰላችሁ እንዴ ማርበተብታችሁ። እኔ እኮ ማራኪ ነኝ፣ ባንደበቴ ነው። የምዬ ልጅ፣ የአባቴ ልጅ፣ የአባቴ ሽታ፣ የእናቴ ልጅ ስለሆንኩ ነው እንደዚህ ሳወራ የማንጫጫችሁ። መቼ ገደልኳችሁ? በእናንተ ፖለቲከኛ ትሁን ምናምን፣ በእናንተ ቤት የሚገደለው ፖለቲከኛ ነው፣ የሚገለው ደግሞ ንጹህ ህዝብ ነው አይደለ እንዴ? እኔ ንጹህ ህዝብ ነኝ፣ ንጹህ ኢትዮጵያዊ ነኝ። ማንነት ያለኝ፣ እምነት ያለኝ፣ ሀገር ያለኝ ነኝ። እንዳንተ አይደለሁም። ሶ እንታያያለን። እናንተ ደግሞ የምትፈክሩ በአማራ ሴቶች ላይ እጃቸው የምትቀስሩ ሰዎች ደግሞ ዋ
ጀግና ኮሽ ጀግና ወለጅና ለሀገርሽ አስረክብ ያለ ያግዝ ዝም በይ ሀም ተነስቶ ያማራ ሴት አታግብ የኦሮሞ ያንተን ያማራ ነው እንዳታግብ አረ ምን ጉድ ናችሁ አረ ምንኛው ዘመን ላይ ነው ግን የደረስ አረ ምንኛው ዘመን ላይ ነው ግን የደረስነ እንዴት ነው ግን እናንተ ግን ምታስቡ አረ ጉድ ግን ቤተሰብ የላችሁ ማን ነው ግን ያሳደጋችሁ እናንተ ነገሩ እናንተ እኮ ወፍ ዘራፊዎች ናችሁ ከሆናችሁ ጀግና ሁሉና ምየምን ይልክን ያክል ጀግና ወልደሽ በላይ ዘለቀን ያክል ጀግና ወልደሽ ሽፈራውን ያክል ጀግና ወልደሽ ንጉስ ሚካኤልን ያክል ጀግና ወልደሽ አጼ ቴድሮስን ያክል ጀግና ወልደሽ እቴጌ ጸሐይቱን ያክል ጀግና ወልደሽ መነንን ጃንሆይን ጀግና ያህል ወልደሽ ለሀገር ስታበረክቺ ወይኔ ያቺ ሴት ትባያለሽ። እቴጌ ጸሐይቱ እኮ ምን እንደና እንትን እቴጌ ጸሐይቱ እኮ ምንም አይነት የሰለጠነ ዘመን በሌለበት ጊዜ ነበር ሸማ የሸመመች በቤተ መንግስት ያስታወቀች ለዓለም ሁሉ እቴጌ ጸሐይቱ አዲስ አበባ የተሰኘችን ሀገር እኮ ራሷ ስማውጣ አዲስ አበባ ብላ ለመጀመሪያ ጊዜ እኮ ሆቴል የሚባል ነገር እኮ የሰራች አዲስ አበባ ውስጥ እኮ እቴጌ ጸሐይቱ ነው እንደሷ ሆኖ መገኘት ነው። ያኔ አንቺ ሳቲ አታግባቸው ሳቲ እነሱን ሳያገቡ እናንተ ሊያገቡ ይመጣሉ እንደዚህ ሆኖ እንዴ አረ እናንተ አረ ፍቅር እኮ ነው እናንተ የተጋባችሁ መፋታት አለባችሁ ምናምን ነገር ምናምን እኔ እንደናንተ አይነት ሃይምሮ የለኝም። ከወደድኩት ትግሬም ይሁን ኦሮሞም ይሁን ምንም ይሁን ግን ታዲያ ታሪክና ህዝብን የሚጠላ ሰው ጋር ከመኖር መሞት ይሻላል መሞት እና እንደዚህ ሁኑ እንጂ በየሰከንዱ ድብር ሲላችሁ መሄጃ ስታጡ ምን ስትሉ እየወጣችሁ ያማራን ሴት አታግቡ ያማራን ወንድ አታግቡ ምን እናርጋችሁ ታዲያኛ ምን እናርጋችሁ ጀግና ሁናችሁ ሀገር ወዳድ ሁናችሁ መቀነት አስራችሁ ብድግ ማለት ነው። ያኔ ሳቱ ያኔ ሲደሽበት ሳይሆን መጥቶ ያገባሻል እንደዚህ ነው ታዲያኛ ምን እናርጋችሁ ያም ወጦ እንደዛ በፍጫልቱ ምትባል የእንትን የፖለቲካ ድርጅት ሁላ በተቀመጡበት ነው በበቀለ ገርባ ምናምን የአማራን ሴት ካገባችሁ እኛም ያገቡ ሰዎችን እያፋታን ነው ሲባል በጭብጨባ ቅንጥ አደረጉት። የመጨረሻው ዘመን ሲደርስ እናንተ የኛ ባህል የኛ ወግና ባህል እኮ ልጅ አይደለችም እኮ ወንድ ልጅ እኮ ጎተታ የምትሄድ በወግና ስርዓት እኮ ነው አባት ተጠይቆ ልጅህን ለልጄ እግዚአብሔር አሁንም እኮ አለ እኮ እንደዚህ አይነት ስርዓት እኮ። የአሁኑ ግን ምንድን ነው ልጅ እናትን ግንባር ይስማል ልጅ ማለት ነው ስንጠፋፋ ልጅ እናቷን ግንባር ይስማል አሁንም የአባቱን ግንባር ይስማል። እንደዚህ እኮ አይደለም የኛ ወግና ባህል። ግንባር የምትሳም አጋሩ የሆነችውና ባለትዳር አብረው የምትኖር ሴት ነች እንጂ ግንባር የምትሳም እዚህ ጋር የሚሳም እናትና አባት አይደለም። የኛ ወግና ባህል አይደለም ይሄ የኛ የአማራዎች የኢትዮጵያውያኖች ወግና ባህል አይደለም። የኛ ወግና ባህል ጎንበስ ብሎ ጉልበት መሳም ነው። ጎንበስ ማለት እጅ መንሳት ወይ ደግሞ ከወገቡ ዝቅ ብሎ አጎንብሶ ጉልበት መሳም እንጂ ግንባር መሳም የኛ ወግና ባህል አይደለም። የአሁኑ ዘመነኛ ግን የእናትን ግንባር መሳም እንደቆመ እንደዚህ ተገትሮ ማለት ነው። የአባትን ግንባር መሳም እኛ ቤት ውስጥ ብትገባ በቦክስ ተብለ ነው የምትወጣ። እግዚአብሔር ማንም ሰው ብትሄዱ እንደዚህ ነው። አሁን አንዳንድ ሰዎች ሰርጋቸው ሲሆን ሳማት ምናምን ነገር ሲባል ወይ ካንፎራን ይስማል ወይ ደግሞ የሆነ ነገር ያደርግልና ይሄ በጣም ነውር ነው። እግዚአብሔር እናንተን ነው የሚመለከት፣ እኛን አይመለከትም። እኛ ጉልበት ነው የሚሳም ትዳሩ አጋሩ ከሆነች ግን ግንባሯን ወይ ደግሞ እጇን ነው የሚስማት። ይሄን ነው እኛ የምናውቅ። እንደዚህ አይነት ወግና ባህል ያለን ከፈለጋችሁ ደግሞ በኦሮመኛ ላይ ተወራ እና እያንዳንዷን ተረጉምላችኋለሁ። ከፈለጋችሁ ደግሞ እየፈታችሁ እኛኛም አለን እኛኛንም ማግባት ትችላላችሁ። እኔ አይደለሁም ያልኩኝ፣ እኔ ነኝ እንዳልኩኝ ሶሪ፣ ይቅርታ አድርጉልኝ። እኔ ግን አላልኩኝም። እንደዚህ ብለው እጅ ወደ ላይ ብለው እኮ የሚያወጡ ናቸው። ፕላስ ደግሞ አሁን ትግሬን ወክለሽ አይደለም ያወራሽ፣ ትግሬን ወክለሽ ነው ያወራሽ አልልሽም። ግን በጣም ማዝንላችሁ። ከኔ ማህበረሰብ እንደዛ አይነት ሰው ተሰስቶ እንኳን ቢያወራ ምን አገባሽ አንቺ፣ የኔ ማህበረሰብ አትወክኝ ብዬ ለመጀመሪያ ወጥቼ የምቃወማት እኔ ማራኪ ነኝ። እኔ ማራኪ እግዚአብሔርን ህጅ ስዳደግ እንደዛ አይነት ማህበረሰብ እኛ የለንም ብዬ የምቃወማት። ስለዚህ እናንተም የአባሬ ተባባሪ ናችሁ፣ ጠፍታችኋል። በቃ ተያይዛችሁ የሆነ ነገር ኳሽ ሲል ራያና እንትን ላይ ራያና ወልቃይት ላይ አረንጓዴ ቢጫ ቀዩ ባንዲራ ለምን ተሰቀለ ብላችሁ ደማችሁ አይነት ሲለብስ አማራ የሚባል ሴት ብሔር እንዳታገቡ የኔ ወንዶች እያለች የተናገረች አለች። ትግራይን ሁና ትግራይን ወክዬ ብላ የተናገረችው አለች። ስለዚህ ይህን ስትሰሙ የተዋለዳችሁ ሰዎች እንኳን እንዴት ዝም አላችሁ? አንቺ እኔን ትግሬቷን ልጅ አትወክኝም ለምን አትሏትም? ግድ በሏት እያልኩ አይደለም፣ ግን በጣም ነው ማዝንላችሁ። በጣም እግዚአብሔርን የእኛ ወግና ባህል ወዳጄ እንደዚህ አይደለም። እግዚአብሔርን የእኛ ወግና ባህል
ልጅህ ለልጄ ተብሎ በስርዓት የሚሰጥ አሁን ቀርቷን ብለህ ከትምህርት ቤት እንኳን አንድ ሴት ልጅ ጓደኛዬ ነው ብላ ይዛ ስትሄድ የማን ነው ተብለሽ ነው? ወይ ደግሞ ሰው ሁላ አረች ልጅ ባለጌ ሆነች እንደ እየተባለ የሚሰ አሁንም አለ አልቀረም አልቀ አሁን የቀረ ያለ እድሜ ጋብቻ ነው እንጂ የቀረ ሁሉም ቦታ አለ። ሁሉም ቦታ እንግዳ ሲሄድ ግንባር ስመ ብትቀመጥ ሂድ ባለጌ እንኳን ስትጠራ ወይ ካልክ ድምፅ አውጥተህ ትንበረከካለህ። 24 ሰዓት ውስጥ ተንበርክከህ መሬት ስመህ ነው የምትነሳ። እንደዛ አይነት ወግና ባህል ነው ያለን እኛ፣ እንደዛ አይነት ነው ያለን። ግንባር መሳም አይቻልም። እናትን ለምን መሰላችሁ? እንደዚህ ቁማችሁ ቁሞ እናትና አባትን ቁሞ ሰው ሰላም ይላል እንዴ? አባዬ ደህና ነህ? ጉልበት ከሳምክ በኋላ ነው ማንኛውም ሰው ስመጣ ትላልቅ። ግንባር የሚሳም ለትዳር አጋር ወይ ደግሞ እጇን የምትስማት ነው። እኛ እንኳን አይደለም እንደዚያ አትጋቡ አታግቡ ወዘተ እንደዚ አይነት የሚል ማህበረሰብ አልወለደንም አላሳደገንም። እነም የምንልክ እኮ ከብዙ ብሔር ብሔረሰቦች እኮ የተ ለዛ እኮ ነው አማራ የውሃ ልክ ነው፣ አማራ የኢትዮጵያ ባለውለታ ነው፣ አማራ የኢትዮጵያ መሰሰኑ ሲባል ውሸት መስሏችሁ አፋችሁን ከፍታችሁ ትሰሙና ናፍጠኛ ትላላችሁ፣ ስድብ እየመሰላችሁ ስለምታሳዝኑኝ ነው እኔ እንደዚህ የሚል። ከዚህ አይምሯችሁ ውጡ፣ ጠባብ አትሁኑ፣ ትምክህተኞች ሁኑ፣ ጠባብ አትሁኑ፣ ትምክህተኞች ሁኑ። ትምክህተኛ ማለት በራስ መተማመን ነው። እኔ ማራኪ ነኝ ስል እንዴ ማራኪ እኮ ድሮ እንደዚህ ነበርሽ ምናምን ሲሉኝ ወይ ቁመት ይጨምራል ወይ ደግሞ እንደዚህ ሆነሻል ወይ ደግሞ እንዴ ስምሽ እኮ እንደዚህ ነው ቢሉኝ የራሴ ስም ወይነሸት የሚባል ሌላ ስም ስላለኝ አባቴ የሚጠራል አዎ እላለሁ። ከዛን ውጭ ግን እንዴ እኔ እኮ ማራኪ ነኝ እያልኩ እሟገታለሁ። ትምክህተኞች ሁኑ እንጂ ጠባብ አትሁኑ። ጠባብ እች ምን አይነት ናቸው? በጌታ በቃ ሲደብራችሁ የምትሄዱበት ስታቱ የምትገቡበት ስታቱ የአማራን ሴት አታግቡ። በስንቱ ነው ግን እናንተ በአማራ ላይ እጃችሁ የምትቀስሩ? ምን እናርጋችሁ? እኛ ምን እናርጋችሁ? ተናገርኩ እኮ ከማህፀንሽ ጀግና ልጅ አውጪ፣ ከዛ ሀገሩን የሚወድ ለሀገሩ የሚሰዋ እምዬ እናቴ ሀገሬ የሚል ወልጅ አሜሪካ ነው ማሳድገው ጀርመን ነው ማሳድገው እያልሽ እያለምሽ ከወለድሽው ለራስሽ ጉዳይ ነው። እኔ ያቺ ጫልቱ እንደዚህ ስላለች ኦሮሞን ወክላ ነው ያወራች አልልም። እንደዚህ ስል የተልመጠመጥኩኝ አይደለም። ምክንያቱም የዛኔ ተብሎ አንድ ሰሞነኛ ሆነና ዝም ተባለ። ከዛ ደግሞ አሁንም እኔ ትግራይ ነው መወክል ብላ ወደ ትግራይ ደግሞ ተረማመድና የአማራን ሴት አታግቡ፣ የአማራን ወንድ አታግቡ። ዘራፍ ዘራፍ ዘራፍ። ለጀግንነት ሀገሩን ሊያድን ሲነሳ ነው ዘራፍ የሚባል እንጂ የአማራን ሴት አታግቡ ምናምን ስላልሽ ለዛናት አለ። ጠባብ ልጅ ትወልዳላችኋ፣ ዘረኛ ልጅ ትወልዳላችሁ፣ ሀገር የምትባል ነገር የማያውቅ ልጅ ትወልዳላችሁ፣ ሰውን ከሰው የሚያባላ የኔ ብቻ የሚል አሳማ ልጅ ትወልዳላችሁ። እንደዚህ ስትሆኑማ ማለት ነው። ግን ቢያንስ እንኳን ለምንድነው ዶክተር አብይን የምትጠሉት ብዙዎቻችሁ? ማለት እኔ ወድጄ ጠልቼ ምናምን እያልኩኝ አይደለም። ብዙዎቻችሁ ለምንድነው እንደዚህ የምትሉት? የእናቱ በእናቱ የአማራ ሽታ ስላለበት የአማራ ነክ ስላለበት እኮ ነው። እስከ ሰባት ትውልድ ድረስ አማራ የሚባል ካለ ከኋላችን ተመለስ እያላችሁ እኮ የምትሉ ሰዎች ናችሁ። ለምን መሰላችሁ? ቴድሮስ ስላለ ለሀገሩ የተሰዋ። ለምን መሰላችሁ? እምዬ ምኒልክ ስላለ ሀገሩን ነፃ ያወጣት። በላይ ዘለቀ ስላለ ለነጭ የማያጎበድድ ብዙዎችን ጀግኖች ጠርቼ አንስቼ ስለማልጠግም ማለት ነው። እና የዚህን ያህል ሀይምሮ ያላችሁ ሰዎች ተመለሱ ወደኋላ፣ ቆም ብላችሁ አስቡ። ማለት እኔ በነዛ ልጆች አልፈርድም፣ አልፈርድባቸውም። እደግመዋለሁ ከኔ ማህበረሰብ እኔን ወክላ እኔ አማራ ነኝ ብላ እኔን ወክላ ወይ ደግሞ ከኔ ማህበረሰብ ተወልዳ ይሄ እኮ እንደዚህ ነው ብትል እኔን የማይመጥነኝ ነገር ብትናገር ኖ አንቺ ተሰስተሻል፣ እኔን አትወኪም፣ የኔ ማህበረሰብ አይደለሽም፣ የኔ ማህበረሰብ የኔ አስተዳደግ እንደዚህ አይደለም ብዬ እመልስላታለሁ። እናንተ ግን በዝምታ ተዋጣችሁ። ምናልባት ሳይሆን እርግጠኛ ሁኜ የምናገር ከብዙ ብሔር ብሔረሰብ የተወለደ ብዙ ህዝብ አለ። አንድ ሰው ከአንድና ከአንድ አባት ቢወለድ እንኳን እህትህ፣ የእህት ልጅህ ወዘተ ምናምን ከብዙ ብሔር ብሔረሰቦች እንደውም ውህዶች ናቸው። ብዙ ብሔር ብሔረሰብ ነው የሚኖሩት ማለት ነው። ለምን አንልም እኛ? አረ ምን በወጣ አረ ምን በወጣ እንኳን ከኢትዮጵያውያኖች ይቅርና ከውጭስ ተጋብቶ ሰው ይወልድ አይደል እንዴ? ዋናው ፍቅር ነው ወዳጄ። ግን የእናንተ ጠባብነት በስመ አብ ወወልድ ወመንፈስ ቅዱስ የዚህን ያህል ነው። ለማንኛውም ብዙ አወራሁኝ፣ ብዙ ተናገርኩኝ። ስለምታናድዱኝ ነው። እኔ አይደለሁ እንደ ያወራሁት ደግሞ አይደክመኝም። እንደዚህ አይነት ዝባዝንኬ ሰው እኔ ሰው ነኝ ብሎ ራሱ ከሰው ጋር ሲኖር በጣም ያናድዳል። መተከል ላይ አውርቻለሁ።
ትኩረት ለመተከል ብቻ ሳይሆን ከመተከል ላይ ተነስተታችሁ አዩልማት ለመግባት ብርሸለቆ ለመግባት የምትሰሩት ስራ አሁን አይደለም የተናገርኩ ከዚህም በፊትም ተናግሬያለሁ። ሲቀጥል ደግሞ ወጃም ውስጥ ሆናችሁ እንኳን ልክ ቅማንትና አማራ አይደለም ያላችሁ በጎንደር ብዙ ህዝብ እንደጨረሳችሁብን ብዙ ነገር እንዳደረሳችሁብን ሁሉ አሁንም ወጃም አገው ምድር ውስጥ ገብታችሁ እሄኮ አገው ምድር አገው ማለት እኮ ኩሽ ነው ያላችሁ ባንድ ራሳችሁ የተናገራችሁ እንደዛ አይነት ነገር እየተሰራ ነው። ስለዚህ አይናችሁን ሁላችሁም ወደዛ አዘንብሉ ወይ ደግሞ ተመልከቱት ምን እንደሚሰሩ በየመስሪያ ቤቱ ያሉት ሰዎች ቲሊሊ አንስቼ እንደምሳሌ እንዳብነት ነግራችኋለሁ። ሸርም አርጌው ነበር ሸር ያረኩትን ማየት ትችላላችሁ። የከተማ አድገት ተብሎ እንኳን ሲጠየቅ አይ እዚህ ከተማ እኮ የሰው ብቃት የለም ወይ ደግሞ የሰው ኃይል ምንድነው በጣም ጀግኖች ስለሌላችሁ ነው ከቲሊሊ አልፎ በግራችን ኪሎ ሜትር እንኳን ትንሽ ተጉዘን የምንደርስባት ሀገር ላይ እዛ እኮ ያደገበት እንደዚህ ስላለ ነው እያላችሁ ነው የምትመለሱ። ይህ ማለት ምንነታችሁ ነው እናንተ በጎጥ ሳይሆን የገባችሁ አሁን ደግሞ በመንካ በሰፈር በመንደር ቡና ጠጡ እዛ ሰፈር ሂዱና ጥሩ ይባል አይደለ እንደዛ ነው የገባችሁ በመንደር ገብታችኋል በመንደር ማለት ነው። እንግዲህ ቲሊሊ አለ ቲሊሊ ላይ ስትሄዱ ቀጥታ ወደ ባህር ዳር ወደ ጎንደር የምትሄዱበት መንገድ ነው። ድልድይ አለ ላህ የሚባል መቼና መቼ ማመልከቻ ከገባ ድልድይ መንገዱ ይሰራ ተብሎ ድልድይ ጠባብ ነች በዛ ላይ ደግሞ ተደርምሷል። ከአዲስ አበባ መጣችሁ የምትሄዱበት በትራንስፖርት ስትሄዱ ከነቀምት መጣችሁ ከግዳ ስትመጡ ከመቀሌ ስትመጡ ወደ ባህር ዳር ነው ወደ ጎንደር የምትገቡበት ቦታ የተደረመሰ ነው ቲሊሊ ላይ ላህ ነው መሰለኝ ባልሰሳት እኔ ብዙም ስለማላውቅ ማለት ነው። ደግሞ ዘንገና ልትገቡ ኮሶቨር እንኳን ዩኒቨርሲቲ አለው አዲስ ዩኒቨርሲቲ 2 አመቱ ወይስ 1 አመቱ ነው መሰለኝ እዛ እንኳን ዩኒቨርሲቲ እንኳን ተማሪዎች ሲመደቡ